አንዳንድ ጊዜ ምን እንደሚገርመኝ ታውቃለህ? ያንዳንድ ሰው ይቅርታ ማለት ትግኒ በጣም ይቅርታ ሰው ነኝ ብዬ ራሴን አስባለሁና አንዳንድ ሰው ግን ይቅር የሚላቸው ነገሮች እነዚህ ነው ይሆን ያንን ነገር ይቅርላለሁ ብዬ አስባለሁኝ። ምናልባት ደግሞ በዛ ሰው ቦታ በሆነና ያንን ነገር ባልፈበት ወይ እንደዛ አይነት አመለካከት ይኖረኝ ይሆን አይኖረኝም አላቅም። ግን ይቅርታ የሚሉበት ጥቅ እነዚህ አንዳንድ ሰዎች ሁሉ ይግርም ይለኛል። ይቅርታ እንደ ሰው ይወሰናል። ለይቅርታ ልብ ያላችሁ ሰዎች አሉ። ከዛ ውጪ ደግሞ እንደ ጉዳዩ ክብደትም ነው ይቅርታ የሚባለው ብለው የሚያስቡ ሰዎች አሉና ዛሬ ስለ ይቅርታ ያነሳ ነው በእንመካከር ሰዓት ላይ የትግስቱ አልተደጉስ እንግዳ ስለ ይቅርታ የይቅርታን ጥቅም የይቅርታን ከፍታ ምን ያክል ሰውን ይቅርታ ሊል ይችላል የሚለውን እናይበታለን። ከዛ ውጪ ደግሞ ህይወቱ በራሱ አስተማሪ ነው። የትግስቱ አልተደጉስ እንግዳ በስቱዲዮ እንግዲህ ቆይታቸው ይህን ይመስላል። ወደ ፕሮግራሙ እንለፍ። ተነስተልኝ ንመካከር ሰዓታችን ላይ እንገኛለን። የዛሬ እንግዳይ ዳግማዊ አሰፋ ይባላል። ዳግማዊ የአዲስ ህይወትና ከማዘን ወዲ መጻፍ ደራሲና እንዲሁም የህግ ባለሙያ ነው። ከዚህም በተረፈ እንግዲህ ለኔ ዳግማዊ ደጋግሞ ከሞት ያመለጠ እንዲሁም ደግሞ ለኔ የዚህ ዘመን ኢዮብዬ የምጠራው ሰው ነው። ዛሬ ስቱዲዮአችን ድረስ የጋበዝኩት ዳግማዊ ኮንደና መጣ ኮንደና ቆይሽ እንዴ? እኔ በጣም ነው ደስ ያለኝ ዳግማንተን እንግዳ አድርጌ እዚህ ስጋብዝ በተለይ በቅዳሜ ከሰዓት ተመልካቾች ስም ማለት ነው። ትልቅ ክብር አለኝ ትልቅ አክብሮት አለኝ ላንተ። ምክንያቱም የመጣህበት ህይወት ውጣውረድ በጣም ቀላል አይደለምና ፈቃድ ሆኖ እንዳገኘ ፈቅደ እዚህ ስለተገናኘን በድጋሚ አመሰግናለሁ ዳግም። እኔም በጣም አመሰግናለሁ እቺ በጣም ፕሮግራምሽን በጣም ነው የምወደው። ለኔም በዚህ ፕሮግራም ላይ እንግዳ መሆን በጣም ክብር ነውና ደስ ብሎኛል። አመሰግናለሁ በጣም ስለጋበሽ። እሺ እኔም በጣም አመሰግናለሁ ዳግም። በቃ ወደ ኋላ ለመልስ መጻፍህን አንብቤዋለሁ ሁለቱንም አዲስ ህይወትና ከማዘን ወዲህ ማለት ነው። ወደ ኋላ ስመልስ ያችን ቀን ላስታውስ እስቲ። በጠዋት ተነስተ ስፖርት የሰራህበት ፍጹም ጤንነት ላይ የነበርከው ዛሬ ምን ያውን ዳግም ሳይሆን የሚንቀሳቀሰው ስፖርት የሚወደው አዘውትሮ የሚሰራው እንቅስቃሴ የሚያደርግ ዳግምን ለመልስና ያን ቀን ጠዋት በሰላም ወጣ ስፖርት ሰርተ ወደ ቢሮ ጉዳይ ለመጨረስ በተለይ መጻፍ ላይ እንደጠቀስከው ከጠበቃ ዳንኤል ጋር ጉዳይ ለመጨረስ ወደ ቢሮ ስትመጣ የተፈጠረው አጋጣሚ አለና ተመልካቾች ግልጽ እንዲሆንላቸው መጻፍንም ያላነበቡት ሊኖሩ ስለሚችሉ እስቲ ወደዛች አጋጣሚ ልወስድህ ይሁን ታቅጣጫን ወደ ቀየራችሁ ከዛን ጀምር ዳግም። መስከረም 28 2007 ዓመተ ምህረት ነው። እኔ ስፖርት ወዳለሁ በጣም ከሰኞ እስከ ቅዳሜ ድረስ ባሉት ቀናቶች ስፖርት ሰራለሁ። ኳስ እጫወታለሁ፣ ሩጫ ሮጣለሁ፣ ቴኒስ እጫወታለሁ፣ ዋና ዋኛለሁ። የዛን ቀንም ተመሳሳይ ነው። የዛ ቀን አጋጣሚ ኳስ ምንጫወትበት ቀን ነበርና ሮብ ቀን ይመስለኛል። አዎ በጠዋት ተነስቼ ወደ ኳስ ሜዳ 11 ሰዓት ተነስቼ ነው የሄድኩት። ከዛዛ ካሉ የጤና ቡድን ሰዎች ጋር ኳስ ተጫወተን በቃ ያንን ኳስ እስከ 1 ሰዓት ያክል ድረስ ተጫውቼ ቶሎ ወደ ቤት ተመለስኩኝ። ወደ ቢሮ ልሄድ ስወጣ ቢሮ የዳንኤል ወለሊን ተበቃ ነፍሱን ይማረው የሱ ቢሮ ነው። እኔ ረዳት ነኝ። ቀድሜ ስለደረስኩኝ ቀድሜ ገብቼ አንዳንድ ነገሮችን ማስተካከል ጀመርኩኝ። 2 ሰዓት ከ10 ምናምን ሲሆን ዳንኤል ደሞ መጣ። አወራን ተሳሳቀን ምናምን እንደተናንተ የሰራናቸውን ነገሮችም እያነሳን ተነጋገርንና አንድ ደንበኛ ወደ ቢሮአችን ፎቁን በፍጥነት ሲወጣ ሰማነው። ያ ባለ ጉዳይ መጥቶ ገብቶ እስኪወጣ ድረስ ወሬን አቆምኩና አለፍ ብዬ በመስታወት ወደ ውጪ ለማየት ተጠጋው። ወደ ኋላ ስዞር ሰውየው በመጣበት ፍጥነት ዳንኤልን ሲያቅፈው አየሁትና ያልተለመደ ልክ እንዳቀፈው ግን ቢሮው ላይ በጣም ከፍተኛ የሆነ ፍንዳታ ብሎ ብቻ ስዞር ዳንኤል ሲጮህ ሰማሁትና በጣም ደንግጬ ፊቴን ሳዞር ዳንኤልን ሆዱ ላይ ተመቷል በጥይት። ያ የመጣው ሰው ፊቱን ሸፍኖ በእጁ በፌስታል አይቼዋለሁ፣ ፌስታሉንም አይቼዋለሁ፣ ፊቱንም ሸፍኗል አይቼዋለሁ። ግን በቃ
ባለ ጉዳይ አድርጌ ነው ሰርኩትና ያ ሰው ገባ ቀጥታ ዳንኤልን መጣ ዳንኤልን ዞሬ ስመለከተው ሆዱ ላይ ነበር የመጣውና ይሄ ባለ ጉዳይ አዋሳ ከተማ ላይ ሁለት ሆቴሎች ያሉት ሰው ነውና ሸጦት በ35 ሚሊዮን ብር ለመንግስት የሚከፈል 3 ሚሊዮን ብር ግብር ነበር በውላቸው መሰረት ያንን ግብር ሻጩ ነው ከፍሎ ማስረከብ የነበረበትና 35 ሚሊዮን ብሩን ከሸጠ በኋላ 3 ሚሊዮን ብሩን ለመክፈል ፍቃደኛ አልሆነ ስለዚህ ገዢው ምንድነው ያደረገው ወለድም ቅጣትም እንዳይመጣበት ከፈለና 3 ሚሊዮን ብሩን ወደ ዳንኤል የመጣው ይህን 3 ሚሊዮን ብር እንዲያስመልስለት ወደኛ ቢሮ ነው የመጣውና በቃ ልክ ዳንኤል ሲጮህ ጥይቱ ሲመታው ማን እንደሆነ አወቁ ሌላው ይሄ ሰውዬ እኛ ጋር አደጋ ከመድረሱ ከአንድ ወር ከሁለት ወር ቀድሞ ግብር በማጭበርበር ወንጀል ተከሶ በሌለበት 12 ዓመት የተፈረደበት ሰው ነው ግን አልተያዘም ከከተማ ውስጥ ይንቀሳቀሳል አለ ይወጣል ይገባል ግን አልተያዘም ከመጣ በኋላ አወቀው የኛ ቢሮ ፎቅ ላይ ነውና እንደዚህ ሁለት ደረጃዎች አሉት አንድ 6 7 ደረጃ ባንድ አቅጣጫ ከዛ ደግሞ ወደ ታች እንደዚሁ 6 7 የሚሆን አቅጣጫ ደረጃ አለውና ሱሞኑን እንዳወቁኝ በቃ ቶሎ ብዬ ያዙት ያዙት እንዳይወጣ ሰው ገሏል ያዙት ወንድሜን ገሏል ያዙት ይያልኩ ደረጃውን መውረድ ጀመርኩ የመጀመሪያውን ከርብ ጨርሼ ወደ ሁለተኛው ስዞር እሱ የመጨረሻው ደረጃ ላይ ሲሆን እኔ ደግሞ የላይኛው የመጀመሪያ ደረጃ ላይ ነበርኩና ያዙት ያዙት ይያልኩ ስራመድ ወደ እኔ ዞረና እጁን ሲዘረጋ ሽጉጡን ወደ እኔ አቅጣጫ ሲዘረጋ አየሁት ከዛ በኋላ ተኩሶ ያንን ጥይት ሲተኩስ ቀጥታ መጥቶ አንገቴን ያገኘኝ አንገቴን ሲያገኘኝ ከ6 7 ደረጃዎች ከመሆነው ደረጃ በቀጥታ ቁልቁል ወደታች ወደኩና የመጨረሻው ደረጃ ጭንቅላቴን አገኘኝና እንዴ ተገልብጬ ወደኩኝ ከዛ ቀና ብዬ ሰው እንደተኛው ሳይ ሰውየው መኪናውን አስነስቶ ሲሄድ አየሁት አንገቴ ላይ በጣም ህመም ይሰማኝ ነበር ለመዋጥ ስሞክር በጣም ከባድ ህመም ነበረው ያ ምክንያቱ የተኮሰው ሽጉጥ አንገቴን ሲመታኝ የምግብ ቱቦ ኤሶፋገስ የምንለውን ሱን ቆርጦ ትራኪያ የአየር መተላለፊያ ቱቦውንም እሱንም ቆርጦ ስፓይናል ኮርዴንም ነክቶ ነው በጀርባ በኩል የወጣው ያ ከባድ አጋጣሚ ነው እንግዲህ አሁን ዊልቸር ላይ እንድቀመጥና እንድንቀሳቀስ መነሻ የሆነው ያ ነው ከዚህ ጋር ተያይዞ መጻፍህም ላይ ጠቅሰዋል ዳግም ለመሞት በጣም ብዙ እድል ነበረኝ ብዙ አጋጣሚዎች ነበረኝ ነገር ግን ፈጣሪ እንድኖር የፈለገበት አላማ አለ በተለይ ደግሞ ጥሩ ማስተማሪያ ሆናል ብዬ ስላሰብኩ ነው ከኦክሲጅን እጥረቱ ጋር ከአየር እጥረቱ ጋር በተገናኘ ከባድ ነገር ያለፍክባት አጋጣሚ ነበረ ወደ አዲስ አበባ ስትመጣ መኪና ላይ ኦክሲጅንም ያለቀበት አጋጣሚ ነበር መጻፍ ላይ አንብቤዋለሁና እስቲ ስለሱ እናውራ የዛ ቀን ከተመጣው በኋላ ወደ ሆስፒታል ወሰዱኝ እዚ ጭንቅላቴ ላይ ተተርትሮ ስለነበረ መጀመሪያ እሱን መስፋት ነበረባቸው ጣባሳው ይታያል ዛሬም ድረስና እኔ ጣባሳዎቼን ወዳቸዋለሁ ወነገራችን ላይ ለውነቴ ተከፈሉ ለፍትህ ተከፈሉ ለወንድሜ ተከፈሉ ምልክቶች ስለሆኑ እኔ ወዳቸዋለሁ ጣባሳዎች ያ ከተሰፋ በኋላ ሆስፒታል ወሰዱኝና ሪፈራል ሆስፒታል ሐኪሙ እንዳየኝ ይሄ ልጅ በህይወት የመትረፍ እድሉ 2% ነው ይደርሳል ብዬ አላስብም ግን ከቀናችሁ ሞክሩ ወደ አዲስ አበባ ኮሪያ ሆስፒታል ወሰዱት እዚ ከኛ ቀን በላይ ነው ሲል እሰማዋለሁ ቶሎ ወደ አምቡላንስ አስገቡኝና ወደ አዲስ አበባ መምጣት ጀመረ የመጣን ወደ ሞጆ አካባቢ ስንደርስ አጠገቤ የተቀመጠ አንድ ነርስ አቁሙ አቁሙ አንዴ አቁሙ ሲል ሰማውትና ምንድነው ለምሮ ምናቆመው ምናምን ሲሉት ኦክሲጅኑ አለቀል እኔ ባፍንጫዬ የምስበው አየር ወደ ሳምባዬ እንዳይደርስ
ያንን የሚወስዱ ቱቦ ተቆርጧል። ሳምባዬ ደግሞ ያለ አየር ከተደረገ ስራ ያቆማል። ስለዚህ መሞታል። በቂ ዘዋን ነበር መኪናው ውስጥ አልጫኑም። አጋጣሚ ወይስ እየሰጡኝ የነበረ ኦክሲጅን ያለቀውና ሰው እንደ ቀልድ የሚተነፍሰው ያለ ሐሳብም እንደተነፍሰው ማን ከፍልበት ይሄንን አየር ስለምተነፍስ አመሰግናለሁ ብለን ማናቀው አየር አይገርም ያልቃል። ለኔ ያልቀ በቃ ዝም ብሎ ልጁ በቃ በትርጣሪ አንድ ኦክሲጅን ይዞ ነበርና እሱን ኦክሲጅን ድጋሚ ተጠቀምንና ህይወቴ ተረፈ ማለት ነው። በጣም በቃ ለኔ አስደንጋጭ ገጠመኝ ነበር። ከዛ በኋላ ወደ ሆስፒታል ደረስኩኝ። እዛ ስደርስ አንድ ፈረንጅ ሐኪም ነበር የተቀበለኝ፣ ኮሪያዊ ነውና እንዲህ ያዘቅዝቆ ያየኝ፣ አዎ ዩ አር ላኪ ያለኝና እኔ በጣም ተናደድኩ። ይሄን ስመጣ 25 ዓመቴ ነው። ህግ በማዕረግ ተመርቄ ያለው ከሐዋሳ ዩኒቨርሲቲ በህግ ብዙ የመስራት እቅድ ነበረኝ። ያ ሁሉ ህልሜ ተጨናቅፎ በጥይት ተመትቼ አልጋ ላይ ተኝቼ እየደማሁ ምናምን ዩ አር ላኪ ሲል በቃ በጣም አበሳጨኝ። 275 ኪሎ ሜትር ነው ከሐዋሳ አዲስ አበባ እና በምን ተአምር እዚህ እንደደረስክ አላውቅም። እና በጣም እድለኛ ነኝ ለመሞት። ለማንኛውም ቶሎ ወደ ኦፕራሲዮን ክፍል አስገቡልኝ አለ። ተሯሩ ጠን ወደዛ አስገቡኝ። ቀዶ ጥገና እዛው አደረግኩኝ። እንደነዚህ አይነት 4-5 ገጠመኞች በጣም ለሞት የቀረብኩበት ሞት ለኔ ወደ እኔ በጣም የቀረበበትና እኔ የማላልፋቸው የመሰሉኝ ጊዜያቶች ነበሩ። ግን ፈጣሪ አላማ ስለነበረውና ተረፈም ያለው ነፍስ ስለነበረ የዛን ቀንም ለመትረፍ ቻልኩኝ። በዚህ ሁሉ ነገር ውስጥ ስታልፍ ይህንን አደጋ ያደረሰብህን ግለሰብ ይቅርታ አድርገለታል ማለት በጣም የገረመኝ። በተለይ ደግሞ ከማዘን ወዲህ ላይ በደንብ በዝርዝር ጽፈዋል ጠቅሰዋል። እና ከየት አገኘ ጉልበቱን? ምክንያቱም ዳግም ኳስ ይጫወት ነበር፣ ይንቀሳቀስ ነበር፣ በጣም ሰፊ ማህበራዊ ህይወት ነበረው። እና እነዛ ነገሮች ናቸው በአንዴ በድንገት የተቋረጡት። እና ከየት አገኘው ጉልበቱን ስለ ይቅርታውም? እና ለምን ስትወሰንክ በተለይ ይቅር ለማለት? ይህንን ነገር የፈጠረብኝ ሰው በህግ ውሳኔ ሲሰጠው ለብዙ ሰዎች ጥሩ ነገር መስሏቸው ነበር። እኔ ግን ያ አልነበረም ውስጤ የነበረው። ቁስሎች አሉኝ፣ በጣም ትልልቅ ቁስሎች። ህመሞች አሉኝ፣ በጣም ከባባድ ህመሞች። የሞራል ጉዳት አለብኝ ነበረብኝ። ይሄ ነገር መምጣቱን ተከትሎ እቅዶቼ እንደፈረሱ ይሰማኝ ነበረ። ከነዚህ ሁሉ ላይ ጥላቻ ደግሞ ነበር። ጥላቻ ውስጥ ነበር? አዎ፣ በጣም እልህ ነበረኝ። በጣም የበቀል ሀሳብ ነበረኝ። ግን ከዛስ የዚህን ሰው የደም በማፍሰስ ስጋውንም በመቦጫጨቅ እሳት ውስጥም በመጣል ምንም ነገር ማድረግ እችላለሁ፣ ካደረግኩ በኋላ ግን ምንድን ነው የማገኘው የሚለውን ነገር ሰላው እኔ ምንም አላገኝም። ይልቁንም ነፍሰ ገዳይ ነው መሆኑ። እንደ ዳግም በቀለኛ አትሆኑ ተብሎ እኔ የህፃናት የክፉ መማሪያ መሆን አልፈልግም። ምክንያቱም እኔ ራሴን በጣም ወደዋለሁ። እዚህ ጋር ያለውንም ዳግም በጣም ነው የምወዱ። ባይራመድም፣ ባይሄድም፣ ባይወጣም፣ ባይወርድም እኔ በጣም ነው ለራሴ ክብር ያለኝ እና በቃ ይሄን ማድረግ የለብኝም፣ ከዚህ ነገር የማገኘው ምንም ነገር የለም የሚል ነገር በውስጥ ያስባለሁ። ሌላው ነገር በየቀኑ ጸልያለሁ። ምን ብዬ ነው የምጸልየው? እባክህ ጸሎቴን ስማኝ እና አድነኝ፣ ከዚህ ነገር ነፃ አውጣኝ የሚል ጸሎት አለኝ። ያ ጸሎት ከበቀል ጋር ይሄዳል ወይ? ያ ጸሎት ከቂም ጋር ይሄዳል ወይ? ትክክል። ያቺን ቀን እያሰብኩ እዛች ቀን ላይ ቆሜ እንዴት የምበቀልበትን መንገድ ማስብ ከሆነ ህይወቴ ወደፊት አይሄድም። እዛ ከ6 እና ከ7 ዓመት በፊት የወደኩበት ቦታ ላይ ነው
ህይወቴ የሚኖረው። እኔ ደግሞ ወደፊት መሄድ ፈልጋለሁ። ስለዚህ መጥፎውን ነገር በመንድን ነው መቀየረው ወደ በጎ ሚለውን ነገር አስብ ነበር። አኪም 2% ነው የመትረፍ እድል ብሎኛል ብዬሻለሁ። ግን 2% ማለት 0 ማለት አይደል? በህይወት እስካለው ተስፋ አለኝ ማለት ነው። 2%ም ህይወት አይደለች። ስለዚህ በቀሉ አማራጭ ካልሆነ እና ወደፊት ማድረግ ካለብኝ ይሄን መዝጋት ያለብኝ በይቅርታ ነው። ይቅርታ ሳደርግ ሰውየው ይቅርታ ስለሚገባው ላይሆን ይችላል። ወይ ምህረት ስለሚገባው አይደለም። ትጂ እኔ ሰላም ስለሚገባኝ ነው። ለራስ ሰላም ስትል ነው። አዎ እኔ እንቅልፍ ያስፈልገኛል። እኔ ደስታ ያስፈልገኛል። እኔ ወደፊት እምለው ነገር ያስፈልገኛል። ጥላቻ ደግሞ አንዴ አይደለም የሚገልሽ፣ በየቀኑ ነው የሚገልሽ። ለዛ ነው መጽሐፌም ሊያስቀምጨዋለሁ ጥላቻ ማለት መርዝ እየጠጡ መርዙ ያኛውን ሰው ይገለዋል ብሎ እንደመጠበቅ ያለ ሞኝነት ነው። ያ ሰው የኑሮን እየኖረ አይደል? ትክክል። ይሄን ፋይል መዝጋት አለብኝ። ይሄን ፋይል ደግሞ መዝጋት ያለብኝ በይቅርታ ነው፣ በመተው ነው። ይሄ አደጋ ከህልሜ እንደማያስቀረኝ ከእቅዴ እንደማያጎድለኝ በማሳየት ነው መጽሐፍ ጻፍኩኝ። 2 መጽሐፍት፣ የመጀመሪያው አዲስ ህይወት ይሰኛል፣ ሁለተኛው ከማዕዘን ወዲህ የሚሰኙ 2 መጽሐፍት ናቸው። አዲስ ህይወት ሲጻፍ እኔ ምንም አቅጣጫ ስላጣሁ ነው። ስለ ስፓይናል ኮርድ ጉዳት አላውቅም። ኢትዮጵያዊ የሆነ ኤክስፒሪየንሱን ያካፈለን ሰው አላውቅም። የት እንደምታከም አላውቅም። ምን አይነት አቅጣጫ እንደሚሄድ አላውቅም። በቃ ባዶ ሜዳ ላይ ነው የወደኩትና ከኔ በኋላ የሚመጣ ሰው ግን እንደዚህ መሆን መቻል የለበትም። ስለዚህ በዚህ መጽሐፍ ላይ ከፈጣሪ ጋር ያደረኳቸውን ሙግቶች አንድ በአንድ ጽፌያቸዋለሁ። መልስ የሆኑኝን ነገሮችም አስቀምጫቸዋለሁ። በጣም ከባዱ ነገር ግን ምን እንደሆነ ታውቂያለሽ? መቀበል ነው። መቀበል። አዎ። ቅድም ያልኩሽ ያ የሚሮጠው የሚጫወተው ምን የሚለው ምናምን ዳግምን እኔ አይደል የገነባሁት ከፈጣሪ በታች እኔ ነኝ የገነባሁት። ስገነባው ደግሞ ወድጄው አይደል እኔነቴን። አሁን ደግሞ እኔ ያልፈለግኩት ዳግም መጣ አይደል? አዎ። ይሄኛውን ዳግም ካልተቀበልኩት መቼም ደስተኛ አልሆንም። ምን ረዳህ ግን ለመቀበል? ዳግም ከባድ ይመስለኛል መቀበል። አንዳንድ ጊዜ በህይወት ውስጥ ብዙ ሰዎች የሚወዱትን ነገር ያገኛሉ፣ በጣም እድለኞች ናቸው። አንዳንድ ሰዎች ደግሞ የሚወዱትን ነገር አያገኙም። እነዚህ ሰዎች ግን ያገኙትን መውደድ አለባቸው፣ የተሰጣቸውን መቀበል አለባቸው። የተሰጣቸውን መቀበል አለባቸው። ጤንነት መብታችን አይደለም። ከጤና ውጭ የሆነ ነገር ከመጣ ወደፊት መራመድ ካስፈለገ መጀመሪያ መቀበል ያስፈልጋል። ስለዚህ እስክሪብቶ ባይጨብጡልኝም የምፈልገውን ነገር ባይሰሩልኝ እነዚህን እጆቼ መቀበል ያስፈልጋል። ይሄኛውን ዳግም መቀበልና መውደድም ያስፈልጋል አይደል? እንክብካቤም ይፈልጋል። ይሄኛው መንከባከብም ይፈልጋል። ሎሬት የተነበርሽ በአንድ ወቅት አይነ ስውርነት ለእኔ ህይወቴ ነው፣ ለሌሎች ግን ስጋት ነው ብላ ነበረና በቃ ይሄ ከሆነ ህይወቴ ይሄን መቀበል አለብኝ። ካልተቀበልኩት አንድ እርምጃ መሄድ ስለማይችል እኮ ነው፣ መራመድ ስለማይችል። ስለዚህ የተቀበልኩበትን መንገድና እኔ ያነበብኳቸውን የመቀበል ታሪክ ያላቸውን ሰዎችም አካትቼባቸዋል። ህይወት በራሱ ተስፋ መሆኑን አስቀምጬበታለሁ። ስለዚህ በተስፋ መኖር የግድ ነው። ተስፋ አስፈላጊ ነው። ተስፋ በጣም አስፈላጊ ነው። ተስፋ የቆረጠ ሰው ለራሱም ለሰዎችም በጣም አደገኛ ነው። እድሮችም እንደው መቅበር ያለባቸው ተስፋ የሌላቸውን ሰዎች ነው። ህይወት ራሱ ተስፋ መሆኑን ስታምኙ የምታመሰግኝበት አንድ ምክንያት አገኘሽ ማለት ነው። ለምሳሌ ዛሬ ማታ እንተኛና ጠዋት ስንነሳ ማይነሱ ሰዎች አሉ አይደል? ትክክል። አዎ። ስለዚህ መነሳት ስጦታ አይደል? ስለዚህ ጠዋት ተነስተሽ የመጀመሪያ እኮ ምስጋናሽ መሆን ያለበት ስለነቃሽ ነው። ለሱም ዋጋ መስጠት አለብን እያልከን ነው። በጣም ለመንቃትም፣ ለመተንፈስም፣ ለመንቀሳቀስም
እንደው ስለተሰጠን ብቻ ብዙዎቻችን እንብዛም ልብ ማንለው ነገር ነው አሁን ያነሳልን ያለው ዳግም በጣም መንከሳቀሳችን መተንፈሳችን እንደ ትልቅ ነገርም ቆጥረነው አናቀም እንደ ዋጋም ኖሮታል ብለን ማንቆጥርም ሰዎች አለንና እኔ ሁሉ ጊዜ ማስከን አለብን ነው የምትለኝ ስነቃ አይኖቼ ብራኑን እያዩ ስለሆነ አመሰግናለሁ ነው እየተነፈስኩ ስለሆነ አመሰግናለሁ ስለነቃው አመሰግናለሁ እላለሁ ለምን ያልነቃውባቸው ጊዜያቶች ነበሩ ህይወት በጣም እድል ነው ስለዚህ በህይወት መኖራችን ያንዳንዱ ቀን እየተሰጠን እድል አለ ነው ምትለን ዳግም ማመስገናለብን እንደው ከዚህም ጋር ያያይዘ በተለይ ይሄንን ፕሮግራም ለምንመለከት ሰዎች ምናልባት አንተ ለአካል ጉዳተኝነት ተዳርገል ይሆንቻል ይችላል ግን በጣም ደግሞ በመንፈስም የተሰበረን ሰዎች አለን አካላችን አልተጎዳም ስሜታችን መንፈሳችን የተጎዳ ደግሞ ሰዎች አለን እንዲሁም ብዙ ነገር ህይወት ፈተና ሆኖብን በጣም ያዘነን የተከዝን ሰዎች ልንኖር እንችላለንና ምን እንማር አንተ ያየኸውን ነገር አንተ የተማርከውን ነገር ብታካፍለን ደስ ይለኛል ካንተ ህይወት ዳግም ምን እንማር አንድ ሰው ሊጠይቀኝ መጣና ምን አለ ይመስልሽ እሺ ዳጊ እንደውነት ንነጋገር ከተባለኮ እንዲሆነ ከመትርፍ ብትሞት ይሻላል ሊጠይቀ መጥቶ አዎ መጻፈም ለጽፍ ይወልው አንድ ሐኪምም ቀስቅሶኝ ዳጊ እተርፋለው ብለህ ብዙ ተስፋ አታርግ ያ አስቸጋሪ ነው ያንተ ነገር ምናን ብሎኝም ያቀለ የህይወት ዋጋ አልከባን የህይወት እኛ ዛሬ ያለነው ትናንት ከመውጡት ሰዎች የተሻለ እድል ስለተሰጠን እንጂ ስለሚገባን አይደለም እኔ ዛሬ አንቺ ጋር የመጣሁትና ለምዴን ማካፈልሽ በህይወት ስላለው አይደለም ትክክል እኔን የሚሰሙ ሰዎችስ በህይወት ስላለው አይደል ከኔ የሚማሩት ትክክል ህይወት ትልቅ ስጦታ ነው በጣም ባናቀለለው ጥሩ ነው አዎ በተስፋ መጽናት እና ለማሸነፍ መጣር በጣም ጥሩ ነገር ነው ጽናትን ማስተማር ምንም በማይታይበት ነገር ውስጥ ራሱ ተስፋ ማድረግን መማር ከጥላቻ ከቂም መጽዳት ያስፈልገናል አናተርፍ የማይበጀንም ከዛሬ 50 አመት በኋላ 100 አመት በኋላ ዳግማዊ የሚባል ሰው ከመቶ አመት በፊት ነበረ ተብሎ ሲባል ምንድን ነው አስቀምጠን የምናልፈው አሻራ መትጋት ያለብን ለዚህ ነው ብዬ ነው ማስበው ሌላው ነገር ትጂ እኔ እዚህ ስመጣ ብዙ ሰው ዋጋ ከፍሎ ነው ስለዚህ የሰዎችን ጀርባ መደገፍ አይዞ ማለት አለው ማለት ማጽናናት ማጫወት አንዳንድ ጊዜ ብቻሽን ስትይ ሰው ይናፍቅሻል እኮ በጣም ስለዚህ መጥቶ እንደና አለህ ብሎ መሄድ ራሱ ቀላል አይደለም ስንያዝ ብቻ ነው ማሸነፍ ምን ይችላል ዳግም አሁን በዚህ ሁሉ መከራ ውስጥ ጽናቱን ከየት አገኘኸው ለምሳሌ አክን አሁን እኛ ማህበረሰብ ውስጥ ምልህ እንደዚህ አካል ጉዳተኛ ሰዎችን سنመለከት ካንፈር መምጣት አለ ወይኔ ማለት አለ ለቤተሰቦች ምናልባት ስታሳዝኑ የማለት የማሳዘን ሁኔታ ሊያሳዩ ሰዎች ይችላሉና ከዚህ ሁሉ ነገር አሁን በርትተሃል በተለይ መጻፎችን ሳነባቸው በጣም የፈጣሪን መታመሰግንበት ሁኔታ ለኔ ራሱ በጣም ይገርመኛል በሙሉ ጤንነት ላይ ያለ ሰው በዛ መጠን ያመሰግናል ሁሉ በየስክጥራጥር ድረስና ኬት አገኘው ኬት መጣ ይሄን ጽናት የመጀመሪያው ጽናቱን ኬት አመጣው ላልሽ እኔ የፈጣሪ ስጦታ ነው ይሄ ነው ማስበው ይሄንን መከራ ፈተና ሲያመጣ አብሮ ጽናቱን እንደሰጠኝ አስባለሁ ምክንያቱም አንዳንድ ቀናቶችን እኔ ራሱ እንዴት እንዳለፍኳቸው አላውቅም ሁለተኛው ነገር እኔ አባቴ በጣም ትግስተኛ ሰው ነው በብዙ መከራዎች ውስጥ በጣም የጽናት ሰው ነውና ለኔ አንድ ሞዴል ይሆነኝ እሱ ይመስለኛል እኔ አማረሬ በመከራው በደም አማረነ በጣም ነው ማማረውና ሳማረር ያለኝን አጣለሁ ደስታዬን አጣለሁ ወደ ማመስገንና ወደ መቀበል ለመምጣቴ ማንዱ ምክንያት መከራው ለመሳካቱ መጽሐፍ ቅዱስም ላለው ይጨመራል ነው አይደል የሚለው ስታመሰግኝ ያሉሽ ነገሮች ብዙ መሆናቸውን ታውቂያለሽ ትልቁ የተማርከው ከዚህ ከህይወት ከዚህ ከተፈጠረው አደጋ መቀበል ማመስገን ተስፋን
ልክነኝ አይደለ? በትክክል በፈጣሪ መደገፍንም ጨምር። እና በፈጣሪ መደገፍ። አዎ ሙስሊም ልንሆን እንችላለን፣ ፕሮቴስታንት ኦርቶዶክስ ምንም ልንሆን እንችላለን። በምናምነው አምላክ ላይ ግን በደንብ መደገፍ። በቃ እንደሚያሻግረኝ ስለማምን ነው። ደሞም ደግፎኛል ፈጣሪ መውነት ለመናገር እንጂ ዛሬ መدرس በፍጹም አማይቻል። እኔ ስተመጥቼ ሶድቅ መጀመሪያ መጣ ያነሳች ልጅ ማጣቀይ ልጅ ናት። በዛ በእኛ ቢሮ መንገድ ላይ ያለፈች ዞር ብላ ስታይ ሰው ከቦይ ምንድነው እና የሲያይ አይታኝ ሩጥ አመጣ ከስር አፈፋር ጋር ያነሳች ልጅ ልብሷ ደም በደም ነው። አጣቀኝ ማጣቀይ ልጅ ናት። ፍጹም እባካችሁ እርዱኝ እና ብላምትጮ ድምጹ አይሰማኛል። አንዳንዴ የችግሩ አካል እንሆናለን። የመፍትሄ አካል አኔን ብድቅ አድርገው ሐኪም ቤት ባያደርሱኝ ደም ይፈሱ ሞት ነበር። የተቀበሉኝ ሐኪሞች ነበሩ፣ ነርሶች ነበሩ፣ የተሯሯጡ የአምቡላንስ ሹፌር፣ አምቡላንሱ ሲመጣ መንገድ የለቀቁ ሰዎች፣ ወደ ቀዶ ጥገና የተሯሯጡልኝ ሐኪሞች፣ ትኩረት ሰጥተው አንስቴጂያ የሰጡኝ ሰዎች፣ ሆስፒታሉን ከስር ከስር ቢያጸዱልኝ የጽዳት ባለሙያዎች፣ ፊዚዮቴራፒ የሚያሰሩኝ ሰዎች፣ ዛሬ ድረስ ወደ መኪና መሄድ ስፈልግ የሚያስገቡኝ የሚያወርዱኝ ስራውን ትቶ የሚንከባከበኝ አባቴ፣ ከስራ እየቀረች የምትንከባከበኝ እናቴ፣ አጠገቤ ተኝታ ለአመታት ስትንከባከበኝ የነበረች እህቴ፣ ጓደኞቼ፣ ወንድሞቼ፣ በገንዘብ ተቸግሬ አጥቼ ህክምና እንዳላጣ እትጅት ከተርፋቸው አይደለም ከህይወታቸው የሰጡኝ ሰዎች፣ ቀንሰው ሳይሆን ኑሯቸውን ራሱን ለልጆቻቸው ያስቀመጡትን ገንዘብ የሰጡኝ ሰዎች፣ በየቀኑ በጸሎታቸው በዱዓቸው እኔን የሚጠሩ ሰዎች፣ በጣም ብዙ ሰው የብዙ ሰው ዋጋ ነው ዛሬ እኔን አንቺ ጋር ያገናኝ። ለዚህ በጣም አመሰግናለሁ። ዛሬ አንቺ የሰጠሽኝን እድል ኢቤስ የሰጠኝ እድል ቀላል ዋጋ አይደል። ሰዎች ፈጣሪን እንዲያመሰግኑ እኔን ምክንያት ካደረገኝ በጣም መመረጥ ነው ለኔ። ትክክል። እርግጠኛ ነኝ ዛሬ ይሄንን ፕሮግራም አይተው ቂማቸውን የሚተው ሰዎች ይኖራሉ። ምክንያቱም እኔ ለበደለኝ ለገደለኝ ለመታኝ ሰው ይቅርታ አድርጌ ትቻለሁ። ዛሬ ለመግደል ቀጠሮ ያዙ ሰዎች እርግጠኛ ነኝ ይሄን ቀጠሯቸውን ይቀይራሉ። ትክክል። በይቅርታ ይመለሳሉ። ፈጣሪን አመሰግናለሁ። እኔ በጣም እድለኛ ሰው ነኝ። በጣም እኛ እድለኛ ነን ስላገኘን። እንደው እንደመጨረሻ ነጥብ አድርጌ ካደጋው ጋር በተገናኘ አንዳንድ የህክምና እንቅስቃሴዎች ያደረጉሉ ነው። አንዳንድ ተስፋ ሰጪ ነገሮችም አሉ፣ ያገዙም ያሉትም ወገኖች አሉና ስለሱ ትንሽ በለኝና እንደው በዚህ አጋጣሚ የቅዳሜ ከሰዓትም ተመልካቾች ይሄንን ነገር እንዲያቁ በተለይ ሁለት ነገር ማስቀመጥ ፈልጋለሁ። አንደኛው መጻፉ ነው አዲስ ህይወትና ከመሐዘኑ ወዲህ ማለት ነው። ከዛው እጭ ግን አንዳንድ ድጋፎች አይደል የገንዘብ ድጋፎች እየተደረጉ ነው በጎፈንድሚ አይደል በኩል መጻፎች ሰው እጅ ላይ እንዲደርሱና እንዲነበቡ ፈልጋለሁ። ተሸጠው ገንዘብ እንዲያመጡ አይደል እርግጥ ነው እሱ ይጣቀመኛል። ሰው ግን እንዲያነበው ፈልጋለሁ። ትክክል። በተለይ ደግሞ በየቤቱ ታመው ተኝተው ዊልቸር ላይ ሆነው ተስፋ ቆርጠው ላሉ ሰዎች መጽሐፉ እንዲደርስልኝ በጣም ፈልጋለሁ። ሁለተኛ ነገር አሁን እንግዲህ ከሚከታተሉኝ ሐኪሞች ጋር በመነጋገር የተሻለ የውጭ ሀገር ህክምና ባገኝ ከፈጣሪ ጋር ጥሩ ለውጥ ሊመጣ ይችላል ተብሎ ታስቧል። ለዚህም አንዳንድ ቀናና በጎ አድራጊ የሆኑ ሰዎች በውጭ ሀገር የሚኖሩ ሰዎች የጎፈንድሚ አካውንት ከፍተው እኔን ለማሳከም እየጣሩ ነው ያሉት። ለኔ 1% ለውጥ ማለት 100% ለውጥ ማለት ነው። የአንድ ጄን ፋንክሽን ባገኘው ቀላል አይደለም። ትክክል። ብዙ መስራት ይቻላል። ስለዚህ ይሄንን አስበው እየተንቀሳቀሱ ያሉ በጣም ቀና ሰዎች አሉ። እንግዲህ ፈጣሪ ከረዳን እና ሁኔታዎች ከተሳኩ የዛም ነገር ከተሟላ እንግዲህ እጄ ለመታከም አስባለሁ። ለውጥ ይመጣል ብዬ አምናለሁ። ይሄንን እየሞከረን ያለ ነው። እንግዲህ እግዚአብሔር ያቀል እጭ ጋር ድርጌ ነው ማመሰግነ ካዋሳ ድረስ እዚህ መጣ
እኛን አክብረ ህይወትን ስለመከርከን ህይወትን ስላስተማርከን ዳግም እጅግ አድርጌ ነው ማመሰግነው። እኔም በጣም አመሰግናለሁ። በዚህ አጋጣሚ የቀዳሚ ከሰዓት መልካቾቻችን በዳግም የተጻፉ ሁለት መጽሐፎች እዚህ አሉ። የመጀመሪያው አዲስ ህይወት ነው፣ ሁለተኛው ከማዘኑ ወዲህ ነው። ሙሉ በሙሉ የሱ ህይወት ታሪክ ላይ ያተኮረ ነው። መጽሐፍቶቹን ጃፋር መጽሐፍት መደብር ታገኛችኋላችሁ። ባካችሁ እንግዲህ ወስዳችሁ አንብቡ ነው የኔ መልእክት። ዳግምን እንግዲህ ማገዝ የምትፈልጉ በዚህ ስልክ ቁጥር በመደወል ዳግምንም ማግኘት ትችላላችሁ። በተጨማሪ ደግሞ በዚህ በተቀመጠው የባንክ አካውንት ቁጥር የተለያዩ ድጋፎችን የገንዘብ ድጋፎችን በማድረግ ዳግምንም እንድናግዘው፣ ምክንያቱም ህልሙ በጣም ትልቅ ነው። በዚህ አደጋ ውስጥ ሆኖ እነዚህን በጣም ውብ የሆኑ ጥሩ ጥሩ መጽሐፎችን ሁለት መጽሐፎችን ጽፎልናል። እንግዲህ ተመልካቾቻችን እንድታግዙት በዚህ አጋጣሚ እኔ ራሱ በቅዳሜ ከሰዓት ፕሮግራም ስም ጥሬን አስተላልፋለሁኝ። ዳግም እጅግ አድርጌ ነው የማመሰግነው ሲድረስ ስለመጣ ከአዋሳ ድረስ ነው የመጣኸው። ስላስተማርከን ስለመከርከን እጅግ አድርጌ አመሰግናለሁ። ወይም በቅዳሜ ከሰዓት ተመልካች ስም እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።